اكو كل فاميلي هي من رجع هي مكرنا يا اوتار مر مدخكنو لان انت تقامي ومن مرجاوچن بتينا بتمهرت بنقدنا بتلايو يا مهبره قداوچ سلاچ كربال روح بهونو يا ماكسنيو كان يا ميريلاند سيت نغاديوچ ب كبره وعالون لما اكبر با دراشو غطم بلو تاغينتوال اني ما اندو تاغاباج نين دس بلو اينو هيدكوت يمجمرياي نو نغد انغدي كجمرن با كوكول فاميلي اندامت هوناننا بزي بمغابي تدسيتشي كبزو سو غا لمتواوق كنغاديوچم غا تسسر لمفطر تزغاجيتشي ني هيدكوت نا ازا سغبا موك بلوال بغرا قرسو قروال يبناو يشايو شتا يغبزال በስተቀኝ ደግሞ እንግዳ ተቀባዮች አሉ። በጣም ደስ የሚል መንፈስ ያለው ድባቡም እንደውም ይጋብዝ ነውና ቁርሳችንን ይዘን በየጣቢያው አለ ጠረጴዛ የተዘረጋሉ ስቴሽኖች አሉ። እዛ ይሄድን ድርጅቶችን እየጎበኘን እና መሰገናለን ይላል መረጃ እንለዋወጣለን። እርስ በርስም ደግሞ እየተግባባን ነበርን። ነምኔ በጣም ትልቅ ልምድ ነው ያገኘሁት። ተግባብቼ ከየዘርፉ ያሉትን መረጃዎች ሁሉ መሰብሰብ ነበርብኝና እሱን ያደረግን ይያለ የማሪያ ማርቲኔዝ ድምጽ በድንገት አስተጋባ። እንኳን ደህና መጣችሁ። የሜሪላንድ ሴቶች ንግድ ክብረ በዓል ነው። ሜሪላንድ ዊመንስ ቢዝነስ ሴሌብሬሽን ነው። እንኳን አደረሳችሁ። እስቲ አረፍ አረፍ በሉ። ፕሮግራማችንን ጀምር ነው የሚል ድምጽ ተሰማ። እኛም ቁጭ አለን ወንበራችንን ይዘን ሻያችንን እየጠጣን እንኳን ደህና መጣችሁ መልእክት ከገቨርነር ዌስሞር የመጣውን መልእክት ማዳመጥ ጀመርን ማለት ነውና የተረዳኑ ነገር ሜሪላንድ በአሜሪካ የመጀመሪያ ቅንባ ግንባር ቀደም የሴቶች ቢዝነስን በማቀፍ በማስተናገድ በማበረታታት እድገት ላይ ትልቅ ግንባር ቀደም እድገት ላይ ያለች እንደሆነ ተረዳን። በሜሪላንድ 275000 የሴቶች ንግድ ተቋማት አሉ። በአብዛኛው በሴቶች ነው የሚተዳደሩት። ይሄ ደግሞ በግዛቱ ያሉትን 52% የቢዝነስ ድርሻ ይዟል ማለት ነው። ሴቶች ትልቅ ድርሻ አላቸው። የአገረ ገዥው ቢሮ ትልቅ ትኩረት ቢሰጠው በአመት 1.9 ትሪሊየን ዶላር ነው የምናስገባው ገኖቼ ደስ ይላል በጣም። ከዛ በተረፈ ደግሞ 1.94 ሚሊዮን ሰራተኞችን ቀጥረን አስተዳድራለን ማለት ነው። ይሄ ትልቅ ምርታ ነው። እና በዚህ የገቨርነር ዌስሞር ቢሮ እንደተደሰተ መልእክቱን እንኳን ደህና መጣችሁ የሚል መልእክቱን አስተላለፈ። ከዛ በመቀጠል ማሪያ ማርቲኔዝ በነገራችን ላይ ስፔሻል ሴክሬታሪ አንደር ገቨርንመንት ዌስሞር ገቨርነር ዌስሞር ቢሮ ነው ማለት ስፔሻል ሴክሬታሪ ናት ማሪያ ዌስሞር ማሪያ ይቅርታ ማሪያ ማርቲኔዝ ለስሞል ቢዝነስ በተለይ ለሴቶች ቢዝነስ የሚመለከተን ጉዳይ የምትከታተልናትና እያጫወተች ምናለች መሰላችሁ ከዚህ ቀደም በትዳር በነበረችበት ጊዜ አቢዩዚቭ ትዳር ማለት በጣም በደል ይደርስባት ነበር ከቤቷ ወጣ ቤት አልባ በሆነችበት ጊዜ እጇን አንስቶ ካፌ ያደረጋት አንዱ Women's Business Center ነው። በቦልቲሞር የሚገኝ የWomen's Business Center ነው። ይሄ የWomen's Business Center በመጻረ ቃሉ WBC በጣም ትልቅ ድርሻ ይጫወታል። እሷን ከረዳት ውስጥ አንዱ ድርጅት ነውና ይሄው ድርጅት ነው በሜሪላንድ ግዛቶች ውስጥ የሴቶችን ንግድ ተቋማት ያስፋፋ ያለው። በዚህ አመትም እንደቀድሞ አመት ሁሉ እንደባለፈው አመት ሁሉ ሽልማት ይሰጣል። ይሄንን ድርሻቸውን ይሄን አስተዋጽኦአቸውን በማድነቅ ባለፈው አመት የቦልቲሞር ሜትሮ ዊመንስ ቢዝነስ ሴንተር ነበር ተሸላሚ። አን ፍራንክ ነበረች ይሄን ሽልማት የተቀበለችው። ዘንድሮ ደግሞ አን ፍራንክ የዘንድሮን ተሸላሚዎች ጠርታ ሽልማታቸውን የሚገባቸውን ክብር ስታቀርብ ነበርና ይሄ በጣም ደስ የሚል ነው። ዘንድሮ የተሸለሙት በኢስተርን ሾር ያሉ የዊመንስ ቢዝነስ ሴንተር ናቸው። ይሄ ኢስተርን ሾር ደግሞ ሳልስበሪ ያለ ነው ቢሮ በአብዛኛው ቦልቲሞር ሲቲ አንሩንዴል ካውንቲን ይጨምራል። በዚህ ስራቸው ደግሞ ትልቅ አስተዋጽኦ ያደርጋሉ። ምንም እንኳን የሰው ጥረት ቢኖርባቸው የተቻለውን ስራ ይሰራሉ ማለት ነው። ሁለተኛው ተሸላሚ ደግሞ በራክፊል
የሜሪላንድ ቢዝነስ ውመንስ ቢዝነስ ሴንተር ነው። በራክቪል ያለው የቢዝነስ ሴንተሩ በጅጉን በተለይ የቻይልድ ኬር ሰርቪስን የሜሪላንድን እጥረት የዚህን ኢንዱስትሪ ጫና በማየት ቻይልድ ኬርን በጣም አስፋፍቷል። የሚገርማችሁ ሁኔታ ይሄ ማዕከል በሰራው ትልቅ አስተዋጽኦ 100 የሚሆኑ የቻይልድ ኬር ሰርቪስ በሜሪላንድ ውስጥ ተከፍተዋል። እነዚህ በቤት ውስጥ ይሆናሉ፣ ለምሳሌ ቤዝመንት ውስጥ ምድር ቤት ውስጥ ሊሆኑ ይችላሉ፣ ወይም ደግሞ ራሳቸው ስችለው የራሱን ህንፃ ተከራይተው ሊሆኑ ይችላል የጀመሩት። ግን በአንድም በሌላም መልኩ ይሄ ማዕከል ረድቶት ቢዝነስ ከጀመሩት ውስጥ አንዱ ቻይልድ ኬር ሰርቪስ ነው እና ባለፈው ዓመት ያስገቡት ገቢ $330,000 ገቢ አድርገዋል። በታክስም በሌሎችም ጥቅማጥቅሞች መንግስትን እየደገፉ ነው ማለት ነው። እና ይሄ ሁሉ ስኬት የመጣው እነዚህ ውመንስ ቢዝነስ ሴንተር በሚያደርጉት ትልቅ አስተዋጽኦ ነው። ምን አይነት አስተዋጽኦ ነው የሚያደርጉት? ለምሳሌ ማርኬቲንግ ኮንሰልት ያደርጋሉ፣ ገበያ እንዴት እንደሚሰራ ኮንሰልት ያደርጋሉ፣ የድርጅት የቢዝነስ ወይም የንግድ ድርጅት እንዴት እንደሚቋቋም ያስተምራሉ፣ ያሰለጥናሉ። እነሱ በራሳቸው አይደለም፣ ባለሙያዎችን ክሽን ያሉ ባለሙያዎችን ይጋብዙና እነዛ ባለሙያዎች ትምህርት ይሰጣሉ። የዛ ውጤት አንዷ እኔ ነኝ። ውመንስ ቢዝነስ ሴንተር በተለይ የዲሲ ውመንስ ቢዝነስ ሴንተር በኤስቢዲሲ ያለው ስሞል ቢዝነስ ዴቨሎፕመንት ሴንተር ስር ያለው እንዲሁም ደግሞ የሜሪላንድ ውመንስ ቢዝነስ ሴንተር በጣም ነው የረዱኝ። የሜሪላንድ ቢዝነስ ሴንተር ውጤት ነኝ ማለት ነው እና ለዚህ እኔ ትልቅ ምስክር ነኝ። የተለያዩ ባለሙያዎችን ኤክስፐርቶችን አምጥተው ስለ ቢዝነስ ካውንስሊንግ ቢዝነስ ካውንስሊንግ ሰጥተውናል። አንድ ለአንድ ቁጭ ብለው በወር አንዴ በወር ሁለቴ እንደሚያስፈልገኝ ተገኝተው ሲያማክሩኝ ሲመሩኝ እጄን ይዘው ወደፊት እንድጓዝ ሲያደርጉ ነበር። አሁንም ከነሱ ጋር እየሰራው ነው። አሁንም ምክራቸውን እየጠየቅኩ ነው። ስለዚህ ይሄ ሁሉ ውጤት የሜሪላንድ ቢዝነስ ሴንተር እና የውመንስ ቢዝነስ ሴንተር ውጤት ነው ብላ በማድነቅ ማሪያ ማርቲኔዝ ለእነዚህ ተሸላሚዎች ሽልማቱን ሰጥታለች። በጣም ደስ ይላል። ሬኮግናይዝ ተደርገዋል፣ ውጤቱን አውቀዋል ማለት ነው እና ከዚህ በተረፈ የተወያየነው ነገር እንኳን ደህና መጣችሁ መልእክት ላይ የቀረበው የሜሪላንድ ቢዝነስ ሴንተር ይሄንኑ አገልግሎት በሰፊው እየቀጠለ እንዳለ፣ በተለይ ደግሞ አሁን ያመጣው አዲሱ ፕሮግራም አዳዲስ ድርጅቶች ሲከፈቱ ሜሪላንድ ውስጥ ብዙ ጊዜ ከፎር ፒኤም በኋላ ነው ይሄንን ሪበን ከሪንግ የሚባለው የምርቃቱ ስርዓት የሚደረገው። ይሄዱና አብረው ይመርቃሉ፣ እነዛን ሰዎች ደግሞ ይጋብዟቸዋል። ቅርብ ጊዜ እንደውም አንድ ዋይን የሚጠምቅ ቢራ የሚጠምቅ ድርጅት ተከፍቶ በራክቪል እሱን ልንመርቅ እንሄዳለን እና መታችሁ አብራችሁ መርቁ የሚል ግብዣ ደርሶን ነበር እና እንዲህ አይነት የመበረታታት የመደጋገፍ ስራ ይሰራሉ። ስለዚህ የውመንስ ቢዝነስ ሴንተር ለሴቶች ንግድ መስፋፋት ትልቅ አስተዋጽኦ ያደርጋል። ሜንቶርሺፑ ትልቅ አስተዋጽኦ ነው። ድርጅታችሁን መክፈት በምትፈልጉበት የንግድ ስራ ላይ እዛ ላይ ባለሙያዎችን ኤክስፐርቶችን አምጥቶ በነፃ እዚህ ሀገር ጊዜ ገንዘብ በሆነበት ቦታ በነፃ ቁጭ ብሎ ያማክሯቸዋል። ይሄ ትልቅ ጥቅም ነው ማለት ነው እና እናንተም ከዚህ ቢዝነስ ሴንተር እንድትጠቀሙ ጋብዛችኋለሁ። ከዚህ በመቀጠል ደግሞ የፓነል ዲስካሽን የተደረገው አብራችን ቆዩ። It's writing off everything when it comes to having a conversation with Deidre's team because now we need money, right? Because on paper, if we're writing off everything so that we don't pay a lot in taxes, we're also not showing that we're profitable. በእለቱ ካገኘነው ትልቅ ጥቅም የባለሙያዎች የነጋዴዎቹ ልምዳቸውን ማካፈላቸው ነው። ልምዳቸውን ያካፈሉን ደግሞ በሚገርማችሁ ሁኔታ ከአጡትና ካገኙት ከተሳሳቱትና ከተማሩበት ነው። እስቲ ከግራ ወደ ቀኝ ልጀምር እና የመጀመሪያው ሊንዜ ፒል ትባላለች። ሊንዜ በማስተርስ ኢን ቢዝነስ አድሚኒስትሬሽን አላት እና እሷ ደግሞ የኪንግደም ቪዥን ኮንሰልቲንግ መስራችና ዋና አማካሪ ናት። ይሄ የፋይናንሻል ሰርቪስስ ወይም ደግሞ የንግድ ድርጅቶች የግለሰቦች የሚያደርጉት ፋይናንስ ምክርንም የሚሰጡ ናቸው ማለት ነው። ስለ ገንዘብ አያያዝ ጠቅላላ እውቀትን የሚያስጨብጡ ናቸው እና ሊንዜ ከቤተሰቧ ንግድ እንዳለ ከዛ ደግሞ ንግድ እንደተማረች እና ለስሞል ቢዝነስ ለአነስተኛ ንግድ ተቋማት በጣም
ጠንካራ ድጋፍ እንዳላት ለሴቶች የንግድ ተቋማት ጠንካራ ድጋፍ እንዳላት በመግለጽ ጀመረች። የሥራ ልምዷ እሷ እንዳተተችው ከባንክ ነው። ባንክ ከቴለርነት ጀመረች። በቴለር ማለት ገንዘብ ተቀባይነት። ከዛ በኋላ በተለያዩ የባንኩ የእርከን የሥራ ኃላፊነቶች ውስጥ ሰርታለች። ብዙ የፋይናንስ ሥራዎችን ሰርታለች። በዚህ የተነሳ አንድ ትልቅ ምክር የምትለው የመከረችን ባንከር ያስፈልጋችኋል። ይሄ ባንከር ለእናንተ በየትኛውም ሰዓት እንደልባችሁ ብታወሩት፣ በየትኛውም ሰዓት ያላችሁን በገንዘብ አቅማችሁ በኩል ያላችሁን ነገር ዝቅታውንም ከፍታውንም የምታሳዩት ሰው፣ የምትተማመኑበት ሰው መሆን አለበት ነው የምትለው። ይሄ ደግሞ ለምንድን ነው መሰላችሁ? ቢዝነስ ስንመሰረት፣ ንግድ ስንጀምር፣ የራሳችን አዲስ ንግድ ስንጀምር ሁሉንም እናውቃለን ማለት አይደለም። ከእሷ ልምድ እንደተነሳችው እኛ ግን የሚያውቁትን ሰዎች ወደ ቡድናችን ወደ ድርጅታችን በማስገባት ድርጅቱ ጠንካራ እንዲሆንና እኛም እውቀታችን ሙሉ እንዲሆን ማድረግ እንችላለን። ለምሳሌ አካውንቲንግ የሚሰራልን ሰው እኛ ስለ አካውንቲንግ ማወቅ የለብንም። እንደዚህ አይነት ባለሙያዎች እንቀጥርና እነዚህ ባለሙያዎች ያ አካውንቲንግ ቡክኪፐራችን ነው። ከእሱ ጋር ቅርብ የሆነ ግንኙነት ይኖረናል። የቅርብ ግንኙነት ቢያንስ ድንዜ እንደመከረችን በሶስት ወሩ አንዴ ልናወራው ይገባል። ምክንያቱም በአመቱ ሙሉ ስለ ታክስ ከዚህ ቡክኪፐር ጋር ወይም አካውንታንት ጋር እየተማከርን ነው ስራችንን የምንሰራው። ይሄ ነው ሊንዚ ያለችው። ልክ እንደዛ ሁሉ ባንከርም ደግሞ እንደዚሁ የገንዘብ አያያዛችንን፣ ብድር የምንፈልገው መቼ ነው፣ እንዴት ነው የሚለውን ከዚሁ ከባንከራችን ጋር ቅርብ ሆነን ልናማክረው ይገባል። ግልጹኑላቸው በቃ እናንተ ያለባችሁን እዳ፣ በተለይ ደግሞ ይሄ በግላችን የምናገኘው ከትምህርት ቤት የሚመጣው ከሞርጌጅ የሚመጣው እንዲሁም ደግሞ ከሌሎች ከመኪናም የሚመጣው ከሌሎች የሚመጡ ብድሮችን ማወቅ አለባቸው። ለእነሱ ግልጽ መሆን አለብን። ወደፊትስ ይሄንን ድርጅት ከገነባን በኋላ ጡረታችን ምን ይመስላል፣ ከዚህ ድርጅትስ ልናገኘው የምንችለው ምንድን ነው ጥቅሙ የሚለውን ለማወቅ ፐርሰናል ፋይናንሻል ስቴትመንት እንድንሰራ ትመክረናለች። ይሄንን የመከረችው ምክንያት ለምስላችሁ ብዙ ጊዜ እዳችንን ስናይ እንደነግጣለን። ይሄንን ፐርሰናል ፋይናንሻል ስቴትመንት የሚለውን ለመስራት እንደነግጣለን። ግን ይሄ ድንጋጤ ሊኖር መሆን መቻል የለበትም። ቢኖር እንኳን እሱን ተዳፍረን ገብተን የፐርሰናል ፋይናንሻል ስቴትመንት እንስራ። ሁላችንም ቤታችን ሄደን እዳችን ምን ያህል ነው፣ ያለን እየከፈልን ያለነው ነገር ምንድን ነው፣ ገቢያችን ምን ያህል ነው፣ ወደፊት ይሄን ቢዝነስ አሳድገን ምን ላይ ልናደርሰው እንችላለን፣ ጡረታችንስ በምን መልኩ ሊመጣ ይችላል። ይህንን ነው ሊንዜ እየመከረችን ያለችው። ስለዚህ ከባንከሮቻችሁ ጋር፣ ከአካውንታንቶቻችሁ ጋር፣ ከኢንሹራንስ ኤጀንቶቻችሁ ጋር እንዲሁም ደግሞ ከሎየሮቻችሁ ጋር ጥሩ የሆነ አጠቃላይ ግንኙነት ይኑራችሁ ነው የምትለው። እንግዲህ ይሄ የሆነበት ምክንያት ቤል የሚባል አክሮኒም አለ። ማለት ምህጻረ ቃል ቤል የምንለው BAIL። ቢ የሚያመለክተው ባንከር ነው። ኤ ደግሞ ለአካውንታንት ነው። አይ ለኢንሹራንስ ነው። ኤል ደግሞ ለሎየር ነው። ይህንን ነው የሚያመለክተው ማለት። ይህንንም እየሰማው እየተማርኩኝ የራሴንም ድርጅት እየገመገምኩ ነበር። ትልቅ እውቀት ነው። ከኮሚኒቲ ዴቨሎፕመንት ፋይናንሻል ኢንስቲቱሽን ጋር ቅርብ የሆነ ግንኙነት ይኑራችሁ ብላ መከረችን። እነዚህ ደግሞ የኮሚኒቲ ባንክ ድርጅታቸው የኮሚኒቲ ባንኮችን ስሞል ቢዝነስን የሚገነባ ነው። እነዚህ ስሞል ቢዝነሶችን ሲገነቡ ኮሚኒቲው አብሮ ያድጋል። እነዚህ አይነቶቹ በጣም ይረዳሉ። ለምሳሌ ሜሪላንድ ካፒታል የሚሉት አለ፣ ላቲኖ ኢኮኖሚክ ዴቨሎፕመንት የሚል አለ። በየአካባቢያችሁ ባላችሁበት አካባቢ ይሄ ሴሚናር የተካሄደው ቦልቲሞር ስለሆነ ቦልቲሞር ላይ ያተኮረ ነው። እነዚህ ድርጅቶች አሉ እና እነዚህን ድርጅቶች በጣም ቅረቧቸው፣ ተወዳጃቸው ነው የምትለው። ይሄን ያለው እንግዲህ አካውንታንታችሁ፣ ሌላው የጠቀሰችው የወደድኩላት አካውንታንቶቻችሁ ማወቅ ያለባቸው ሁሉ እንደ ማንኛውም እንደ ባንኩ እንደ ኢንሹራንስ ኤጀንሲው እንደ ሎየሮቹ ሊያውቁ ይገባል። ምክንያቱም ገንዘብ መምጣት ካለበት ወይም ገንዘብ መውጣት ካለበት ማመጣጠን ስላለባቸው ነው ብላ መከረች። በአመቱ መጨረሻ ላይ እናንተ ታክስ ስታሰሩ ሁሉን ነገር ራይት ኦፍ አታድርጉ።
مكنياتهم ودافيد جزم مبادر ستفلقو درجتاكشو يادداك هولي جزين ببدر جنزب نو جمرو من نبالو نياغن كاكيساتشن من ناوت او كالك بانكاتشن من ناوت او كالك مبادر ستفلقو بالانس شتاكشو وين مورك اتو سيتاك مني تايال مسلاكش ونلوم نجر رايت اوف نمتارو قطمال بك اواجي ايه بيزنس واجي انو واجي انو يالن سنن ترفاكشن الماسا يتسانشل سنكر منيونا المسلا بانكوش انيال لما بدر يفرالو سلام يفرو بك عبدلون ين متنقق አለብን ብላ ለንዜ መከረች ስለዚህ ሁሉንም ቤል አክሮኖም ውስጥ ያሉትን አስተዋውቋቸው የናንተ ድርጅት ውስጥ የሚሰሩትን ሌላው ምንድነው መከረችው ባስ ፐርሰናል ስቴትመንት የክሬዲት ካርድ የሚሆን የባንክ ስቴትመንታችሁን እያያያችሁ እሱ አይገጠማት ምንድነው በቅርብ ጊዜ ከክሬዲት ካርዷ ላይ 2 ዶላር ይወጣ ነበር እሱ አጣቀው በምን ምክንያትም እንደሚወጣ አጣቀ ስትከታተል ለሁለቱ ተከታታይ ወራት 2 ዶላር ይቀነስባት ነበር እሷ ግን ይሄንን አልፈቀደችም ስለዚህ ምን እንዳደረገች ታውቃላችሁ ደውላ 4 ዶላር መልሷለች ምክንያቱም ገንዘብ አይናቅ 4 ዶላር ይሁን 400 ዶላር ይሁን ገንዘቤ ለፍቼበታለሁና ይመለስልኝ ብላ ጠየቀች አስመለሰች እንደዛ ደግሞ የሚቀነስባትን ደግሞ እንዲሁ አስቆመች ማለት ነው ايه በጣም ጥሩ ስራ ነው የሰራችሁ ገንዘባችሁ በምን እንደሚወጣ በምን እንደሚገባ ተከታተሉ ይሄ ራሳችሁን መንከባከባችሁ ነው የራሳችሁን ገንዘብ መጠበቃችሁ ነው ቢዝነሳችሁን መጠበቅ አለባችሁ መከላከላስፈላጊ ወጪና ከዝርፊያ ራሳችሁን ጠብቁ ዝርፊያ 1 ዶላር 100 ዶላር 400 ዶላር ቢሆንም ያው ነው የለፋችሁበትን ገንዘብ ግን ያለ ምክንያት አለግባብ መውጣት የለም አንድ ሌላ እየጠቀሰችው እኔም ተጠቅሜበታለሁ ጠቃሚ ሆኖ ባርተር ማረግ ማለት እናንተ አገልግሎት ለምትሰጡት ድርጅት ያ ድርጅት ደግሞ ለእናንተ የምትፈልጉትን አገልግሎት እንዲሰጥ በነጻ ማለት እኔ ለምሳሌ ልጥቀስላችሁ ያኮኩል ፋሚሊን አንደኛ አመት ሳከብር እኔ የሷን ዘዴን እየተጠቀምኩት ምክንያቱም ወጪ መቀነስ ስላለብኝ ወጪን ማመጣጣን ስላልብኝ ምንድነው ያረኩት ስላችሁ ዴኮር መታረጋውን ጠየቋት አስተዋውቅልሻለሁ ድርጅትሽ ላይ መጠነኛ ዴኮሬሽን አርግልኝ ዙም አይደለም አልኳት ቲሸርት የሚሰራውን ደሞ እንዲሁ አወራውትና አንተ ቲሸርት ከሰራህልኝ እኔ በድርጅት አስተዋውቃለሁ አልኩት መጀመሪያም እሱ ኮኔክሽን ስለፈጠረ ይሄ ድል የቲሸርት ሐሳብ ሲመጣ ከሱ ጋር ሰራው እሱም ቲሸርት ሰራልኝ እኔም ድርጅቱን አስተዋውቁለት እንዲህ ነው የሚያመለክተው በሄን ፊልም በቀረጽኩበት የአንደኛ አመቱን ቪዲዮ በቀረጽኩበት ጸጉር ቤት ውስጥ ጸጉር ቤቱን በደንብ አርግ ያስተዋወቁ ግን ለነዚህ ለሶስቱ ምንም የከፈልኩት ነገር የለም ስለዚህ እንደዚህ አይነት ዘዴ መጠቀም ሁሌ በገንዘብ አይደለም አገልግሎት መታገኙት እንዲህ አይነት ነገር መጠቀም እንዳትረሱ ላሊን ዜ መክራናለች በመጨረሻ ሶስት ትልልቅ ምክሮች አሉኝ አለች እናንተ ከቤተሰቦቻችሁ የመጀመሪያ ቢዝነስ የምትከፍቱ ከሆነ አትፍሩ do not be afraid ቀጥላችሁ በቀበርታችሁ ጠንክራችሁ ቢዝነሱን ከፈቱት ሌላው ቡድናችሁን ምርጥ ምርጥ የሆኑ ለድርጅታችሁ የሚሰሩ ባለሙያዎች ሰብስቡና ቡድናችሁን አጠናክሩ ሰራተኞቻችሁን አጠናክሩ build your team ይሄንን ነው የመከረች ባላችሁ አቅም በሶስተኛ ደረጃ ደግሞ build your community self support የራሳችሁ ብቻ ሳይሆን እርስ በርስ ብትደጋገፉት like minded people እንደናንተ ሴት ነጋዴዎች ሆኑ ኮንዶሽ ጋር ተገናኙ ማለት ሳይሆን ኮንድ ነጋዴዎች ጋር ተገናኙ ማለት ሳይሆን ሴት ነጋዴዎች ሆኑ ጋር እንደዚሁ በጋራ ተባብራችሁ ተነጋገሩ ተመካከሩ ተደጋገፉ በሶሻል ሚዲያ በስልክ ማውራት ካቃታችሁ በሶሻል ሚዲያ ተገናኝ እንዴት ነው ቀነሽ እንዴት ነው ትንሽ ተባባሉ ምክንያቱም ብዙ ጊዜ ብዙ መረጃ እንሰማለን እንተግባር ላይ ምን ነው በጣም ጥቂት ነው ያ ደግሞ የጊዜ ብክነት ነው ባላችሁ አቅም ተደጋገፉ ብላ ነው ለዚህ የመከረችን ማለት ነው ስለዚህ አትፍሩ ባለው ነገር ከመሬት አንስታችሁ ቢዝነሱን ለመገንባት ጥረት አድርጉ እኔ ወድጄዋለሁ በጣም ትልቅ ጥቅም አግኝቼበታለሁ ይሄ እንግዲህ የሊንዜ ምክር ነው ማለት ነው
do it afraid. It's all scary. All of it. I promise. All of it is scary, especially if and when we are building things that sometimes we've never seen before. Sometimes we're the first ones in our families. We are that change agent. We are the generational curse breaker. It is scary, and there is a lot of pressure. But we have to do it anyway, because someone else's breakthrough, someone else's miracle is on the other side of you doing it afraid and doing it anyway. Build your team, okay? Yes, build your financial dream team, but you also want to build your tribe, your community. ከግራ ወደ ቀኝ ሳይ ደግሞ ዳንኤላ ብርኔት ትባላለች። 20 ዓመት የአፕላይድ ቴክኖሎጂ ሰርቪስስ ኢንክ ፕሬዚደንት ሆና ባለቤት ሆና ስራ ኖራለች። ይሄው ነው ቢዝነሷ። በነገራችን ላይ እሷ አደገችው ቤተሰቦቿ አይቲ የሚሰሩ ነበሩ። አይቲ ማለት ኢንፎርሜሽን ቴክኖሎጂ ውስጥ ነው ያደገችው። በዛ ውስጥ ነው ቤተሰቧ ባለሙያዎች የተሰማሩት። እሷም ያጠናችው ኢንፎርሜሽን ቴክኖሎጂ ነው እና በዛ ውስጥ የIT ፕሮግራመር ነበረች፣ ፕሮግራም ማኔጀር ነበረች፣ ፕሮጀክት ታካሂድ ነበረ፣ ቢዝነስ ማኔጀር ነበረች። ድርጅቷ ሃርድዌር እና ሶፍትዌር ነው የሚያቀርበው ከተላልቅ ድርጅቶች ጋር፣ ከዴል ጋር፣ ከኤችፒ ጋር፣ እናንተ ከምታውቋቸው እኔም ከማውቃቸው ትላልቅ የኮምፒውተር ድርጅቶች ጋር ትሰራለች። በእንደዚህ ሙያ ላይ የተገናኘ ነውና ምንድነው የምትሰራው አንዱ ሌላው ኮንትራክት ከጎቨርንመንት ከመንግስት ጋር ኮንትራክት ወስዳለች። ያንን ኮንትራክት ደግሞ እሷ መስራውን ትሰራለች፣ እሷ ድርጅት የሚሰራው የማይሰራውን ደግሞ ሰብ ኮንትራክት አደርጋለች። ሰብ ኮንትራክት ማለት ከሌላ ቬንደር አገልግሎት ትቀበላለች፣ ግን የሚከፍላት እሷ ናት። እሷ ደግሞ ወስዳ ያንን ኮንትራክት ትከፍሏለች። በዚህ ሂደት ውስጥ ትርፋማነቱን አይታ ነው የምትሰራው። እና በአንድ ወቅት አለች የእሷ ልምድ ድርጅቱ የፋይናንሻል ኦፊሰር ያስፈልገው ነበረ፣ አካውንታንት ያስፈልገው ነበረ፣ አድቨርታይዝመንት ያስፈልገው ነበር፣ ሁሉም ያስፈልገው ነበረ። ሁሉንም ሆኜ ስሰራ ነበረ። ከዘመዶቼም ደግሞ የባለቤቴን እህት የፋይናንስ ስራውን እንድሰራልኝ ጠይቂያት አግዛኝ አድርጌያለሁ። እና አንዳንድ ጊዜ ራሳችሁን ታያላችሁ አለች። ራሳችሁ የምታዩት በምንድን ነው አለች። በቃ ይሄን ሁሉ ኃላፊነት ወስዳችሁ ሁሉም ቦታ ገብታችሁ ትሰራላችሁ። ድርጅቱ ራሱን ችሎ ቆሞ በየሙያው በየዲፓርትመንቱ መቅጠር እስኪልችና መክፈል እስኪችል ድረስ ሁሉንም ስራ እናንተ ናችሁ፣ ሁሉንም ሸፍናችሁ። የካምፓኒው ዳይሬክተር እናንተ ናችሁ፣ ህዝብ ግንኙነት እናንተ ናችሁ። ድርጅቱን ወደ ሌላ ሂሳብ ውስጥ ገብታችሁ በመስራት ማየት ትችላላችሁ። እና ምንም እንኳን ባለሙያም ወደፊት ብትቀጥሩ እናንተ ከበላይ ሆናችሁ ሁሉንም እንድታዩ እርግጠኛ ሁኑ። ምክንያቱም ሁሉ ነገር ጣል አድርጋችሁ የምትተውት አይደለም። መጨረሻ ላይ ገንዘብ ልታጡ ትችላላችሁ፣ ድርጅታችሁንም ልታጡ ትችላላችሁ። ባላችሁ አቅም ግን ቢዝነስ ውስጥ ገብታችሁ ባትሰሩ ከበላይ ሆናችሁ ድርጅታችሁን ተቆጣጠሩ። ይሄ እንግዲህ የሚሆነው ባለሙያዎችን ስትቀጥሩ ነው ማለት ነው። ሌላው የጠቀሰችው ዳንኤላ እሷ ማታቀው የገንዘብ ምንጭ እንዳለ ነው። ስለዚህ በሄዳችሁበት ሁሉ ሰው ስታወሩ፣ ባለሙያዎች ነጋዴዎች ስታወሩ እንዴት ነው how did you get access to capital በሏቸው። ገንዘብ ለማግኘት በምን መንገድ ሄዳችሁ? እንዴት አወቃችሁ? ይሄ ገንዘብ በየት በኩል እንደሚገኝ ብላችሁ በስብሰባ ላይ በአንዳንድ ቢዝነስ ሚቲንግ ላይ ማለቷ ነው በምትገናኙበት በወርክሾፕ በኔትወርኪንግ ላይ ጠይቋቸው አለች። የእሷን ልብስ ስትገልጽልን ኤችፒ እና ዴል የሚከፍሉበት አንድ የብድር መስመር አለ፣ የብድር ላይን አለ አለች። እዛ ላይ 15 ሚሊዮን ዶላር አለው አለች። እሷ በሂሳቤ ስቲን አትከፍልበት፣ የሚከፍሉበት ወለዱንም ሁሉ ነገር የሚከፍሉበት ዴል እና ኤችፒ ነው። ለምን? ከዴል እና ከኤችፒ ጋር ቢዝነስ ትሰራለች። የእሷ ድርጅት የአፕላይድ ቴክኖሎጂ ሰርቪስስ ማለት ነው። ስለሚሰሩበት አለች። ከዛ በኋላ ነገሩኝ አለች። እንዴት ነው ገንዘብ ማገኘው ስላቸው በዚህ በዚህ ማግኘት ትችያለሽ አሉ። ያንን አውጥቼ ሁል ጊዜ 15 ሚሊዮኑ እኔ ልጠቀምበት ሬዲ ነው አለች። ግን አልከፍልበትም አለች። አልከፍልም አለች ማለት ወለዱን አትከፍልም፣ የተበደረችው መልሳ ትከፍላለች። ከዛ ውጭ ግን መስመሩ በዴል እና በኤችፒ የተያዘ ይሄን አሁን አላቅም ነበር አለች። ስለዚህ ጠይቋል። ሌላው ሌሎች ድርጅቶች
እንዴት ይሰሩ ነበር ከዚህ በፊት የገንዘብ ምንጫቸው እንዴት ነው የውስጥ አስተዳደራቸው እንዴት ነው የቢዝነስ ፕላናቸው እንዴት ነው ብላችሁ ጠይቁ እኔ እድለኛ ነኝ አለች አንድ ሰው ንግዱን ይሸጥ ነበር አለች ንግዱን ሲሸጥ ታዲያ እሱ የሚጠቀምበት ስፕሬድሺት ይወስድ ነበር ስፕሬድሺቱ ታዲያ ያ ስፕሬድሺት ብዙ ነገሮችን ዘርዝሮ ይዟል ብዙ ነገሮችን ጠቃሚ ነገሮችን ዘርዝሮ ይዛል ያ ደግሞ ለቢዝነስ ፕላኑ በጣም ረዳኛለች እነዛም ቢዝነስ ፕላኑ ወስጄ ከራሴ ጋር አደባልቄ እዛ አስገብቼ በሱ መሰረት ነው አሁን እየተከታተልኩ ስራዎችን እየመሰራዋለች ይሄ ጠቅሞኛል ስለዚህ ሌሎች ቢዝነስ ያላቸው ሰዎች ምንድነው የሚጠቀሙት ሁልጊዜ ስፕሬድሺት ያስፈልጋችኋል የምትከታተሉበት ነገሮችን ምትመዝኑበት ምትለኩበት ሜትሪክስ ምታወጡበት ያስፈልጋችኋል አለች ለምሳሌ የምትሰሩት ስራ ሜጀርድ ሆነ የተለካ ይሆን ከጊዜ ወደ ጊዜ ስትሄዱ እየለካችሁት ወደፊት እያደጋችሁ እየተለወጣችሁ መሄዳችሁ በመለካት ወቁት አለች ያ ሰው የሰጣት ቢዝነሱ ሲሸጥ የሰጣት ነው ለዳንኤላ የረዳት አሁን አለች በብዙ ነገር እጠቀምበታለሁ አለች ይሄ ስፕሬድሺት ለኔ በጣም ቆንጆ ነው አለች ሌላው የጠቀሰችው ማርኬቲንግ ነው ማርኬቲንግ ወሳኝ ነው አለች ለድርጅቱ ግን እኔ አለች ያን ጊዜ ከውጭ ቀጥሬ ነበረ መሰለው አንዳንድ ሰዎችን ሊድ ጀነሬሽን ቬንደሮችን ጠቅስና ጠራና ሊድ ጀነሬሽን ማለት የሚያመጡልኝ ቢዝነስ እንዲያመጡልኝ ከስተመሮችን ከኔ ጋር እንዲያገናኙ አድርግ ነበር አለች አሁን ግን አለች በውስጥ ማርኬቲንግ የምትሰራ ቀጥሬ ያለው አለች ይሄ አብራይ መጣለች ብላ እንደው ማስተዋውቀናለችና ምንም ቢሆን ጊዜያችሁን ወስዳችሁ ማርኬቲንግ መስራት ከገንዘብ ጋር ይገናኛል በመጨረሻ አለች ገንዘባችሁን ስታዩ መቼ ነው የመጣው መቼ ነው የገባው መቼ ነው የወጣው ብላችሁ መከታተላችሁን እንዳትረሱ በየለቱ የምትሰሩት ስራ ቀጥሉ በብርታት ቀጥሉ በየቀኑ የሚሰራ ስራ ነው ለውጥ የሚያመጣው ይሄን እንዳትረሱ አለች በየቀኑ የምትሰሩት ስራ ነው ለውጥ የሚያመጣው keep doing what you're doing at the end of the day you will get there አለች በሷ ቋንቋ you will be going to be there እዛ ቦታ ያሰባችሁት ቦታ ለመድረስ ግን በየቀኑ የምትሰሩ ስራ ቀጥሉ ብላ መከረችን ማለት ነው እናመሰግናለን ዳንኤላ